አባቴ ጋር እየመጡ መድኃኒት እየወሰዱ የሚታከሙ ብዙ ሰዎች አያለሁ ከአባቴ ጋር እዛው ፋርማሲ ውስጥ ለመውል ማለት ነው። በሳይንስ ጥናት በመርምር ስኳሩን ሊያድን የሚችል ነገር ለወደፊት ሊገኝ ይችላል። የተማርኩበት ትምህርት ቤት መምሮኝ ያስተምራለሁ። ከጎሬ ወደ አዲስ አበባ ተዛወርኩ። ተጓዳኝ ምንላቸው በስኳር ህመሙስ ምን ናቸው? ቅመማ ቅመሞች እየሄድኩ ጥቁር አዝሙዱንም ፌጦውንም ቁርንፉዱንም ምኑንም እየገዛው ላቦራቶሪ እያመጣው ፉድ ቴስት ማድረግ ጀመር። የስኳር ፕሮብሌም ያለበትን ሰው ለማዳን ጥናት የሚለዋ ነገር ያው ጀመረቻው። እንደሰራው ያው አምጥቼ ኢትዮጵያ አምራዊ ንብረት ጽፈት ቤት ዩቲሊቲ ሞዴል ወይም ፓተንት የሚባለው አስመዘገብኩ። በዛች 60 ካሬ ሜትር ላይ 2007 ላይ በጥቃቅንና አነስተኛ ኢንተርፕራይዝ ጀመርኩ። አንድ ሰው ስኳር ሲይዘው ተጓዳኝ ህመሞች ብዙ ይፈጠራሉ። የመጀመሪያ የዚህ ፕሮዳክት ስቴፕ ተጓዳኝ ህመሞችን ማስወገድ። ፍጹም ስኳሩ ከውስጣቸው ይወጣል ይድናሉ ማለት ነው? ይድናሉ። አይን ላይ ችግር ያመጣል። የኩላሊት ላይ ችግር ሊያመጣ ይችላል። ጉበት ላይ ችግር ያመጣል። ጣፊያም ራሱ ኦልሬዲ የመጀመሪያው ፕሮብሌም ጣፊያ ነው። አሁን ፕሬሸር፣ ኮሌስትሮል እነዚህ ሁለት ነገሮች ብዙ ጊዜ አብዛኛው ኮሌስትሮል እና ፕሬሸር ከክብደት ጋር ተያይዘው ይመጣል። በጥቂቱ ቀጫጭን ሰዎች ላይ ሊኖር ይችላል። ያ ኬዙ ሌላ ነው። እነዚህ ህጻናቶች እነዚህን ስፓይስስ ቢጠጧቸው ትላትሎቻቸውን ያስወግድላቸዋል። የእነሱን ስጋ ስንበላ እኛም እነሱ ለማወፈር የሰጠነው ምግብ እኛንም ያወፍረናል። ሞር ካልሲየም ዴቨሎፕ ለማድረግ ግን በዓለም ላይ በካልሲየም ኮንቴንት ከምግብ ውስጥ ትልቅ ካልሲየም ኮንቴንት ያለው በርበሬ ነው። ሰላም ጤና ይስጥልን ውዴኛ ቲቪ አድማጭ ተመልካቾች እንደምናላችሁ። ይህ የኛ እንግዳ የተሰኘው ፕሮግራማችን ነው። በዛሬው የኛ እንግዳ ፕሮግራማችን ሎሬት አለሙን ይዤላችሁ ቀርቤያለሁ። ሎሬት አለሙ እንግዲህ ሁላችሁም ማለት ይቻላል ብዙ ሰዎች ታውቋቸዋላችሁ። የኒውትሪሽን ባለሙያ ናቸው። እሳቸው በሚሰጡት ፍቱን የሆነ የምግብ መድኃኒት ደግሞ ብዙዎች ተፈውሰዋል የሚል ነገር ሰምተናል። እኛም ያንን ነገር ለማረጋገጥና ከእሳቸውም አንደበት ለመስማት ይኸው ቢሮአቸው ተገኝተናል። እናንተም አብራችሁን በመቆየት የፕሮግራማችን ተካፋይ እንድትሆኑ ከወዲሁ ስጋብዛችሁ በእርግጠኝነት እንደምትጠቀሙበት በመተማመን ነው። መናፍሳህኔ መልካም ጊዜ ይሁንልን። ሎሬት አለሙ ለጥያቄ መልስ ለመስጠት ፈቃደኛ ስለሆኑና ቢሮዎት ድረስ መጥተን አንዳንድ ነገሮችን እንድንጨዋወት መልካም ፈቃዱ ስለሆነ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። በእንግድነት አክብራችሁ ስለጠራችሁኝ ምስጋናዬ ከፍ ያለ ነው። እድሜ ይስጥልኝ። አሜን። ወደ ውይይቴ ቀጥታ ከመግባቴ በፊት ሎሬት አለሙ ማን ናቸው? እንግዲህ ሎሬት አለሙ መምህር የነበረ ያው በኢሉባቦር ተወልጄ በጎሬ ቀደምት ሃይ ስኩል ትምህርት ቤት ጎሬ ቀዳማዊ ኃይለ ሥላሴ ተብሎ የሚጠራው ትምህርት ቤት ትምህርቴን ተምሬ ሌሎችም ሃይ ስኩሎች ተዘዋውሬ ተምሬ ያለው። ከዛ በኋላ በመምህርነት ሙያ ሰልጥኜ ወደ መምህርነት ገባው። ለ28 ዓመት በኬሚስትሪ መምህርነትና በላቦራቶሪ ቴክኒሽያን አገልግያለሁ። እየተወለዱ የታደጉ እኔ የተወለድኩት በኢሉባቦር ክፍለ ሀገር፣ የድሮ ኢሉባቦር ክፍለ ሀገር፣ የአሁኑ ኢሉባቦር ዞን ጎሬ ከተማ ነው የተወለድኩት። ጎሬ ቀደምት ከተማ ናት። የኢትዮጵያም ዋና ከተማ ነበረች ለሰባት ወራት መሰለኝ በጣሊያን ጦርነት ጊዜ። እና ጎሬ ብዙ ሰዎችን አፍርታለች። መምህር ነበሩ። ከመምህር ቀጥለው ነው ቀጥታ ወደዚህ ስራ የገቡት? አዎ ከመምህርነት ነው። ወደዚህ ስራ ለመግባት መምህርነቴ አስተዋጽኦ አለው። ምክንያቱም ለዚህ ስራ ጅማሮ አባቴ ነው። አባቴ የሕክምና ባለሙያ ነበር እና እዛው ጎሬ ሆስፒታል ላይ ይሰራ ነበር። አብረውት የሚሰሩ ብዙ አሜሪካውያን ዶክተሮች ነበሩ። ከነሱ ጋር ሕክምና ይሰራ ነበረ።
ከዛ የመንግስት ስራ በቃኝ ብሎ ጤና ጥበቃ ሚኒስቴርን አስፈቅዶ ፋርማሲ ከፍቶ ወጣ እና እኔ ደሞ ልጅ ነበርኩ እና ሁሉ ጊዜ አባቴ ጋር የመጡ መድኃኒት እየወሰዱ የሚታከሙ ብዙ ሰዎች አያለሁ ከአባቴ ጋር እዛው ፋርማሲ ውስጥ ስለመውል ማለት ነው ነገር ግን አንድ በዛን ሰዓት ኢምፕረስ ያደረገኝ ነገር ምንድነው አንድ ያባቴ ወዳጅ ሆኑ ኮሎኔል ተፈራ አለሙ የሚባሉ ስኳር ያማቸው ነበር እኔ ደግሞ በዛን ሰዓት ልጅ ነኝ ስለ ስኳር ምንም አቀው ነገር የለም እና ኮሎኔል ሁሉ ጊዜ ራሳቸውን መርፌ የወጉ ነው ሚኖሩት እና አንድ ቀን ነገሩ በጣም ግራ ስለገባኝ አባቴን ስጠይቀው ኮሎኔል በየቀኑ መርፌ የሚወጉት ስኳር ነው የሚያማቸው ስለዚህ ይሄ ህመም ሎንግ ላይፍ ትሪትመንት ይፈልጋል እንደዚህ ባንድ ጊዜ መዳን የሚችል አይደለም ይለኛል ነገር ግን ይላል አንድ ቃል ቺና ታምሮ ላይ የተገባችሁ ማለት ነው ነገር ግን ሳይንስ ባንድ ቦታ አይቆምም ያደገ ስለሚሄድ በሳይንስ ጥናት በመርምር ስኳሩን ሊያድን የሚችል ነገር ለወደፊት ሊገኝ ይችላል እስከዛ ድረስ ግን ኢንሱሊን የሚባለው መርፌ እየተወጉ ይኖራሉ ብለው ብሎ አስረዳኝ አባቴ አሃ ወህም በመድኃኒቱ ወደፊት የሚገኝማ ከሆነ እኔም እኮ ሳይንስ ተመረየ ይሄን ነገር መስራት ይችላል የሚል ይሄ የልጅነት ምኞት it's just childishly vow እና እንደዛ ምኞቱ ውስጥ የመጣ ቺም ምኞቴ ለሱ አስቀመጥኩለት ከዛ በኋላ አይ ቢኬም ቲቸር መምህሮንኩኝ ከዛ ላቦራቶሪ ቴክኒሽያንም ተመርቶ ወሰድኩ እንግዲህ ሁለቱንም ኬሚስትሪውንም ላቦራቶሪ ቴክኒኩንም ሁለቱንም አንድ ላይ እያስኬድኩ ሰራ ነበር በዛ ስራዬ ውስጥ ደስ የሚለኝ እኔ ብዙ ልጆችን አፍርቻለሁ በማስተማር ስራዬ ውስጥ ማለት ነው ዛሬ ላይ በርካታ ነኝ ያስተማርኳቸው ልጆች በጣም ትላልቅ ቦታ ነው ያሉት ማስተርስ ያላቸው ሜዲካል ዶክተሮች አሉ ሌሎችም ፊልድ ላይ የገቡ ልጆች አሉ ያ ለኔ በጣም እርካታ ይሰጠኛል አሁን ካረንትሊ ኢትዮጵያ ውስጥ እንኳን የሚሰሩ እዚህ አዲስ አበባ ውስጥ እንኳን ብዙ አሉ እኔ ያስተማርኳቸው ዩኒቨርሲቲ ሌክቸረሮች ብዙ አሉ ያ በሳይንስ ዘርፍ በማስተማሬ ልጆቼ እዛ ደረጃ በመدرسቸው ከፍተኛ የህሊና እርካታ ይሰጠኛል ይሄን ብቻ ሳይሆን እንግዲህ እኔ በዛን ሰዓት አባቴ ጭንቅላቴ ላይ ያስቀመጣትን ነገር ይዤ ሳንዳፋ ሁለተኛ ደረጃ ትምህርት ቤት ሳስተምር ይሄን ነገር መስራት አለብኝ በሚል ሳቤ መጀመሪያ ጎሬ ሃይ ስኩል ላይ ነበርኩ የተማርኩበት ትምህርት ቤት መምህሮኛ አስተምር ያለው እዛ ሳስተምር ኃይለሉል የሚባል አንድ ያረር ልጅ ላይብረሪያን ነበር እሱ ብዙ ጊዜ ላይብረሪያን በላይብረሪ ውስጥ ያሉት መጻፎች ሽፋናቸውን ብቻ ሳይሆን ውስጣቸውንም ያውቃሉ ለምን ቁጭ ብለው ስለሚውሉ ያነቡታል አዎ ተራ በተራ ማለት ነው በጣም ትልቁ ከታላቸው ላይብረሪያን እና ኃይለሉል በእናት እኔ ከእጽዋት አንድ ነገር መስራት ፈልጋለሁ እስቲ ምን ትመክረኛለህ ምን መጻፍ ትላምብ ምናምን ግን ሜዲሲናል ይሆኑ እጽዋቶችን እስቲ ምከረኛልኩ ከዚህ ሼልፍ ጀምረስ ከዛ ድረስ ሜዲሲናል ፕላንቶች አሉ እዛ ውስጥ በብዛት ስፓይስ ይገኛል እነዛ መጻፎች አንብበ ጨርሳቸዋል ከዛ በኋላ ለክሱ እንደመረኝ እነዛ መጻፎች ማንበብ ጀመርኩ ጎሬ ሃይ ስኩል በጣም ትልቅ ትምህርት ቤት ነው እና ላይብረሪውም ትልቅ ነው ቀደምትም ትምህርት ቤት ስለሆነ ዌል ኦርጋናይዝድ ነው ትምህርት ቤቱ እና ብዙ ማቴሪያሎች ይገኛል ላቦራቶሪውም በጣም ዌል ኢኩዊፕድ ነው ከዚያ በኋላ እነዛ መጻፎች ያነበብኩኝ አንዱ የተወሰነ አመታት ያነበብኩ ማስተዋሻ ያያስኩ ምን ይያልኩ ይያለው ብዙ ማስተዋሻ ወስጃለሁ አክቹአሊ ከንትኑ ላይ ማለት ነው ከዛ ካነበብኳቸው መጻፎች ውስጥ ማለት ነው እነዛ ማስተዋሻዎችን በደንብ ሃንድል አርጌ በእንደ ዶክመንት አስቀምጣቸው ነበር በዛን ጊዜ ማለት ነው ከዛ በኋላ ዙውር መጣልኝ ወዴት ወደ አዲስ አበባ ከጎሬ ወደ አዲስ አበባ ተዛወርኩ ስዛወር የአዲስ አበባ ትምህርት ቤት ጽፈት ቤት
ሳንዳፋ ሁለተኛ ደረጃ ትምህርት ቤት ይመደበኛል። እዚህ መሃል ከተማ ላይ ሃይ ስኩሎች የሉ ሞልቷል። አንድ ክፍት ቦታ አለችኝ ሳንዳፋ ናት። እዛ ሄደት አስተምራለሁ አሉ። ነገር ግን ምን ነው ነው ይሄን ሁሉ አመት አገልግዬ እንዴት ነው? ያውም ከገጠር መጥቼ እንደገና ወደ ገጠር አልኳቸው። አይ ሰኔ ላይ ወደዚህ እናመጣለን አሉ። ይሄን ቃል ገቡልኝ ተነስቼ ወደ ሳንዳፋ ሄድኩ። ልክ ሳንዳፋ ደርሼ ግንቦት ሲያልቅ የዝውውሩ ጊዜ ሰኔ ካለቀ በኋላ አይደለም ግንቦት ላይ ነው ሰኔ ላይ ሰኔ መጀመሪያ ላይ ይሁን ግንቦት መጨረሻ ላይ ይሁን ሳንዳፋ ወደ ኦሮሚያ ክልል ገባ። ከዛ ብዙ መምራን ነበር በፕሮሚስ እዛ የተመደብነው። ኦሮሚያ ክልል አለቃቸው ምን መምር የለኝም ብሎ 17 ዓመት እዛ እንድኖር ተገደድኩ። ስለዚህ በዚህ በ17 ዓመት ውስጥ ያው ብዙ ቦታም አመልክተናል ከዛ ለመዛወር ግን አልተቻለም። ያው የእግዚአብሔር ፈቃድ ሆኖ ያን ያክል 17 ዓመት ሳንዳፋ እንድኖር ተገድጄ አሁን ሳንዳፋን እንደ ሁለተኛ ሀገሬ ነው ማየት ከተወለድኩባት ሀገር ቀጥሎ ማለት ነው። ከዚያ እነዚህን እዛ ማስታወሻ ያስኩትን ነገር ረስቼዋለሁ። እንደው አጋጣሚ ዲክሽነሪ ነበረኝ። ዲክሽነሪው እንደዚህ ስከፍት የሆኑ ወረቀቶች ዝርግፍ አሉ ከዲክሽነሪው ውስጥ። ምንድናቸው ብዬ ብድግ ሳደርግ እዛ የጀመርኳቸው ጥናቶች ናቸው እንዴ አልኩና እንደ አዲስ ስራውን ሳንዳፋ ላይ ጀመርኩ። ከዛ ቅዳሜም ሮብም ገበያ አለ ሳንዳፋ፣ ቅመማ ቅመሞች እየሄድኩ ጥቁር አዝሙዱንም ፌጦውንም ቁርንፉዱንም ምኑንም እየገዛው ላቦራቶሪ እያመጣው ፉድ ቴስት ማድረግ ጀመርኩ። ከዛ በኋላ አባቴ የስኳር ፕሮብሌም ያለበትን ሰው ለማዳን ጥናት የሚለዋ ነገር ያው ጀመረቻው ስራ ማለት ነው። ከዛ በኋላ ግሉኮስን ሬዲዩስ ማድረግ የሚችሉ ምግቦች ምንድን ናቸው በሚል ሁኔታ ለግሉኮስ ቴስት ያሉ ኬሚካሎች እንደ ፌሊንግ ሶሉሽን፣ ቤኔዲክት ሶሉሽን የሚባሉ እነዚህን ነገሮች ወስጄ ምርምሬን ጀመርኩ። በተለያዩ ቅመማ በጥቁር አዝሙድ፣ በፌጦ፣ በነጭ አዝሙድ፣ በቅርንፉድ፣ በእርድ፣ በዝንጅብል በነዚህ ከዛ በኋላ እያንዳንዱን ኮምባይን አድርጌ አንድ ፕሮዳክት ሰራው። የሽንት ውስጥ ግሉኮስን ሬዲዩስ ማድረግ የሚችሉ ወይም የደም ግሉኮስን ሬዲዩስ የሚያደርጉ ኖርማሊ እኔ በሽንት ወይም በደም ውስጥ ግሉኮስ አይደለም የተጠቀምኩት። አርቲፊሻል ግሉኮስ ኦልሬዲ ላቦራቶሪ ውስጥ አለ። እሱን ተጠቅሜ ነው እነዚህን ኤክስፐሪመንቶች የሰራሁት ማለት ነው። ያንን ግሉኮስ አጠፉት እነዚህ ነገሮች ማለት ነው። እና ሌሎቹን ደግሞ ስጠቀም የግሉኮስ መጠኑ እንዳውም ሀይ ይሆናል። አዎ ሬንጅ አለው በከለር ይሄ ቀይ ግሪን ምናምን የሚባሉ ሬንጆች አሉ። በዛ ሬንጅ መሰረት ማለት ነው። ኖርማሊ ሲምፕል ቴስት ለአሲድም ቴስት ማድረጊያዎች አሉ እንደ ሊትመስ ፔፐርስ ወይም ደግሞ ዩኒቨርሳል ኢንዲኬተር ምናምን የሚባሉ አሉ። በእነሱ ቴስት እያደረግኩኝ እነዚህን ግሉኮስን ረዲውስ የሚያደርጉ ነገሮች በዛች በላቦራቶሪ ውስጥ በጣም መለስተኛ የሆነ ሙከራ ሰራው። ኖት ሶፊስቲኬትድ ሰፋ ያለ ሶፊስቲኬትድ ማለት ረዥም ዓመታት የሚወስድ ሙከራ ማለት በአንድ ዓመት የሚያልቅ አይደለም። 50 ዓመት 70 ዓመት 100 ዓመት ሊሄድ ይችላል ሙከራ። እኔ ጀምሬ አንቺ ቀጥለሽ አንቺ ቀጥለሽ እሱ ቀጥሎ እንደዛ እያለ ሊሄድ ይችላል ሙከራ። ነገር ግን በአንድ ሰው ደግሞ ተጀምሮ እስከ ተወሰኑ ዓመታት ጊዜ ውስጥ ሊያልቁ የሚችሉ ኤክስፐሪመንቶች አሉ። እና ያንን ስጀምር በዚህ አይነት ሁኔታ ስፔሲፊካሊ ማጥናቱ የተወሰነ ዓመታት ወሰደ። ስፔሲፊካሊ ከተጠኑ በኋላ እነዚህን ፕሮዳክቶች ወይም ቅመማ ቅመሞች በሬሾ መጥኖ ወደ አንድ ቦታ መቀላቀል ሚክስቸር ለመስራት ደግሞ ሌላ ዓመታት ጨረሰ። ቶታሊ አንድ ፎርሙላ ለመስራት 7 ዓመት ፈጀ። ከሰባት ዓመት በኋላ እርግጠኛ ሆኛለሁ እኔም እንግዲህ በሙከራይም በእያንዳንዱ ስፔሲፊካሊ በተጠናው የኒውትሪሽን ቫሊው እነዚህ ምግቦች ቀጥታ ሜዲሲናል ፕላንት እንደሆኑ እና ብዙ ነገር እንደሚያስወግዱ እርግጠኛ ሆኛለሁ። ለራሴም መጠጣት ጀመርኩ፣ ያው ምግብ ስለሆነ ማለት ነው። ምክንያቱም ምግብ ላይ ቶክሲሲቲ ብዙም የሚሰራ ነገር የለውም፣ ግን ሌሎች ነገሮች የግድ ቶክሲሲቲያቸው የማይታወቁ ነገሮች ከሆነ
ቶክሲሲቲ ከተሰራ በኋላ ነው መጠቀም የሚቻል ምግብ ስለሆነ አሁን በየአይነቱም በላይ ለም እንዴ ብዙ ነገር ነው አንድ ዲሽ ላይ ምን ማለት ስለዚህ እነዚህን ብዙ ቅመማ ቅመሞች አንድ ላይ ሲመጡ ልክ እንደ በየአይነቱ አስቢው ያቺን እየበጠበጥኩ ለራሴ መጠጣት ጀመርኩኝ እንደገና አንድ ጓደኛዬ ነበር ከበዚያን ጊዜ አሁን አሜሪካን ሀገር ነው ያለው እሱ አጎቱ ነው ያማቸው ነበር እና ቺን ነገር የሰራሁትን እኔም እሱም ሌሎችም ሰዎች እየተጠቀም ላጎቱ ሰጠን ሱካር ያማቸው ነበር እና እየሰጠናቸው ሲሄዱ አንድ 6 ወር ሲጠቀሙ ሱካራቸው ሬጉሌትድ እየሆነ መጣ ክብደታቸው ግን ቀነሰ አይ ነገር እንዴት ይሆናል ብዬ እንደገና ሪቫይዝ ማድረግ ነበርብኝ ዌት ሉዝ ካለው እሱ ነገር መኖር የለበትም ከዛ ሪቫይዝ አደረኩኝ ስፔሲፊካሊ ያንዳንዱ ነገር ዌት ሉዝ የሚያርጉ ምግቦች ምንድናቸው ብዬ እነዛ ምግቦች ለብቻ ወጣው እዚህ ውስጥ የነበሩ ስፓይሶች እነሱን አስቀርቼ በሌላ ሬሾ ደሞ እንደገና ሰራው ያንን ሰጠው ዌት ሉዝ ተቀረፈ ያ ደሞ ሌላ ሰከንደሪ ፕሮዳክት ሆነ ዌት ሎዝ ለማ ኦቢሲቲ ላለባቸው ሰዎች ክብደት መቀነሻ እንዳዘጋጅ በር ተከፈተ አመቻቸው ከዛ ይሄንን ፕሮዳክት ሰራው እሱን እንደሰራው ያው አምጥቼ ኢትዮጵያ አምራዊ ንብረት ጽፈት ቤት ዩቲሊቲ ሞዴል ወይም ፓተንት የሚባለው አስመዘገብኩ ግን አስመዝግቤ at a time ወደ ስራ መግባት አልቻልኩም because I was a teacher ገንዘብ የለም ያንን ገንዘብ ለማግኘት ፈንድሬዝ ለማድረግ ብዙ ውጣ ውረዶች ያስፈልጋል ከዛ በኋላ ምንም ኦፕሽን ሳጣ እዚህ አዲስ አበባ መጥቼ የጥቃቅንና አነስተኛ ኢንተርፕራይዝ የሚል እንትን ሰማው ለካ ጥቃቅን ቦታ ይሰጣል ገንዘብም ደግሞ በመለስተኛ ሳንቲም በብድር ምናምን ይሰጣል የሚባል ነገር እሱን ኬር ያረኩኝና ኢሚዲየትሊ ምናረኩኝ መጥቼ ጥቃቅንና አነስተኛ ቦሌ አመለከትኩ ቦሌ ወረዳ 13 ወረዳ 13 ያቺን እንትኔን ይዞ ለቦሌ ክፍለ ከተማ ቀረበ ቦሌ ክፍለ ከተማ ደግሞ ይሄ ነገር መሰራት አለበት አንደኛ የስራ ድል ይፈጥራል በሚል እንትን እነሱ ብዙ ጊዜ ጥቃቅኖች የስራ ድል ለሚፈጥር ሰው መንገዱን ክፍት የሚያርጉት ስለዚህ ይሄ ነገር ብንሰጠው ሰራተኛ ሊቀጥርልን ይችላል በሚል ሳቤ በሩን ከፈቱልኝ እዚህ ወረዳ 4 ላይ ሼድ ሰጡኝ እዛ ሼድ ላይ ገብቼ ስራ ጀመርኩ ሼዷ 70 ካሬ 60 ካሬ ሜትር ቦታ ናት በዛች 60 ካሬ ሜትር ላይ 2007 ላይ በጥቃቅንና አነስተኛ ኢንተርፕራይዝ ጀመርኩ ያለምንም የንግድ ፍቃድ ሼድ ውስጥ ቁጭ ብለሽ ስትሰሪ በጣም በርካታ ባዛሮች የመውጣት እድሉ ነበር ሶ በዛ ባዛር እየወጣን አሁን ጥቃቅኑ ፍቃድ የሚያወጡልሽ እየተከታተሉ ፍቃድ እንድታወጪ ያደርጋሉ የስራ ሂደቱን እያዩ ማለት ነው ያቺ አጋጣሚ ገንዘብ እንዲይዝ ረዳች ያንን ገንዘብ ያስቆኝ ኢሚዲየትሊ በ2009 የካቲት ላይ የንግድ ፍቃድ አወጣው እና ወደ ህጋዊ መስመር ውስጥ ተገባ ማለት ነው አሁን ስንት አመት ሆኖት ማለት ነው በስራ 2009 ማለት እንግዲህ አሁን 6 አመት ከ2009 ያኛው 2 አመት ተጨምሮ 8 አመት ይሆናል ማለት በ8 አመት ውስጥ እንግዲህ የተለያዩ በሽታዎችን በመግብ ያከሙ ነው የልጅነት ህልሞት ነው ኦን ያደረጉት በልጅነቱ አባቶ ፊት በቃ የስኳር በሽታን በመግብ እፈውሳለሁ ወይም የሚፈውሰው መድኃኒት አዘጋጃለሁ ብለው በሰነቁት ህልሙ ህልሙን ኦን አደረጉ እና ለሌሎችም ተረፉ ማለት ነው እርሱ እድለኛ ነው በጣም ደስ ይላል በመግብ የመፈወስ ሂደቱ የስኳርን ህመም ብቻ የሚፈውሱት ወይስ ሌሎች በሽታዎችን ይፈውሳሉ አሁን ምንድነው መሰለሽ የስኳር ብቻ አይደለም የኔ አሁን ስኳርን የሚያድን አይደለም መጀመሪያ የስኳር ታማሚውን ሲጠቀምበት አንድ ሰው ስኳር ሲይዘው ተጓዳኝ ህመሞች ብዙ ይፈጠራሉ የመጀመሪያ የዚህ ፕሮዳክት ስቴፕ ተጓዳኝ ህመሞችን ማስወገድ ነው ተጓዳኝ ህመሞቹ ሲወገዱ የስኳር የመጥፋት ኦፕሽኑ
من يجونه يمت على يسافانه ميمت أو سلزي بزينة تونيتا هيموغلوبين A1C تيست ميبال يسوستوري سكر كميتة وتأت على يعني وتأت بمكتاتل يميتك أموت مدانيت يتك أنسى يتك أنسى وده زيرو يقبل مالك لذي وده زيرو لما سكبت عند سوتشي فيزيولوجي للي يجلا وهم دمو عند ديابيتكسو درجة للي يجلا تقولين هم من لاتشو بسكر مموس من لاتشو سكر سيزش عين لايتش غريمتا كلاليت لايتش غريمتا يجلا قبت لايتش غريمتا تافيان براسو اوريدي يما جمرياو بروبليم تافيان تافيان لم يتقاو تافيان سياتقا ሁለት ሴሎችን ነው የሚያጠቃው ቤታ ሴል እና አልፋ ሴል የሚባሉት ስለዚህ ከዛ ነው መነሻው ስለዚህ ይሄ ዴቨሎፕ ያረገ ሲሄድ የነርቭ ነርቭን አታክ ያረጋል ነርቭ ይጎዳል እና በርካታ ህመሞች ወደ ሰውነታችን ውስጥ እንዲገቡ ያደርጋል እነዛ ህመሞች ባሉበት ፖዚሽን ኢሚዩኒቲ ሉዝ ነው የምታርገው ሰውነትሽ ኢሚዩኒቲ ከሌለው የሆነ በሽታን ይመቋቋም እንተኑ ሬዚስታንስ ይጣፋል ስለዚህ እነዛ ኮምፕሊኬሽኖች ሲጣፉ ሐኪም ከመሰጠሽ መድኃኒት ጋር ሰውነትሽ ኢሚዩኒቲ ተጨምሮ ስኳሩ ምን ይሆናል ኤሌቬት እንዳያደርግ ትንሽ በኖርማል ስቴጅ ውስጥ እንኳን ባይገባ ለኖርማል ቅርብ በሆነ ከፍታ ውስጥ እንዲንቀሳቀስ ያደርጋል ስለዚህ አሁን ያንን ነገር እንትን ስቲ ምናልባት አሁን ይሄ ሚልፋን ዋን የሚባለው ቁስለትን ያድናል ኢንፌክሽን የሚባሉ ነገሮችን ማለት ነው የውስጥ ቁስለቶችን ማዳን ይችላል እነዚህ የውስጥ ቁስለቶች ሲድኑ የሰው ልጅ የተለያዩ ሆርሞኖቹ ትክክለኛ ፋንክሽን እንዲያደርጉ ሆርሞንን ስቲሙሌት ስለሚያደርግ እና ብዙ የውስጥ ህመሞች ይወገዳሉ በዛን ጊዜ የስኳር ታማሚው ወደ ኖርማልነት ስለሚመጣ ኢሚዩኒቲም ዴቨሎፕ ስለሚያደርግ ከሚወስዳት መድኃኒት ጋር ስፔሊኑ ላይ የሚሰራ ይመስለኛል ይሄ ነገር አክቹአሊ አሁን በጥናት የተገኘም ጥናቱ ሳይ የተጠና ሳይሆን እንግዲህ ስፔሊኑ ላይ ኢምፕሩቭመንት ስላለ ነው መድኃኒቶቹ ዊዝድሮ ማድረግ የሚቻለው ስፔሊኑ ኢምፕሩቭድ ባይሆን ግን ታብሌቱን ዊዝድሮ ማድረግ ላይቻል ይችላል መጠኗን ብቻ መቀነስ ይቻላል ግን ኢን ዘ ሮንግ ታይም ስፔሊኑ ራሱ ኢምፕሩቭድ የሚሆን ሊሆን ስለሚችል መድኃኒት እስከ ማቆም ደረጃ ይደርሳል አው እነዚህ ሰዎች መድኃኒት የሚያቆሙት በአንድ አመት የሚያቆሙ አሉ። አንድ አመት ሙሉ እርሱ የሚሰጧቸውን የምግብ ህክምና ይወስዳሉ። ያው ከመድኃኒታቸው ጋር አብረው እየተጠቀሙ አንድ አመት ተኩል ላይ የሚያቆሙ አሉ። ሁለት አመት ላይ የሚያቆሙ አሉ። ማክሲመም ርዝመት እስካሁን ማቀው ሁለት አመት ተኩል። በሁለት አመት ተኩል ውስጥ ዊዝድሮ ማድረግ ይችላሉ። ኢንሱሊኑንም ወይም ሌሎች ታብሌቶች በርካታ ታብሌቶች አሉ ለ ስኳር ታማሚዎች የሚሰጡ እነሱንም ወደ ማቆም ደረጃ ይደርሳሉ ማለት ነው። ግን በእያንዳንዷ 3 ወር ይሄንን ሪዛልታቸውን እከታተላለሁ። የሄሞግሎቢን A1C ቴስታቸውን ኮሌስትሮላቸውን ምክንያቱም ኮሌስትሮል ኖርማል ውስጥ መሆን አለበት። ኮሌስትሮል ሲባል አንድ አይነት አይደለም የተለያየ አይነት ኮሌስትሮሎች አሉ። እነዛ ሁሉ ሬጉሌትድ መሆን አለባቸው አንዳንድ ጊዜ ሄሞግሎቢን ይበዛል ቀይ ደም ሴል አንዳንድ ዋይት ብለድ ሴል ይበዛል እነሱ ሁሉ ባላንስድ ይሆኑ መምጣት አለባቸው ስለዚህ በሪዛልታቸው መሰረት ኢምፕሩቭመንታቸውን ይያዩ ቀጥል ይያልኩ ይሄን ያህል ታብሌት ዊዝድራግ እስከዚህ ወር ቀጥል 3 ወር ቀጥል 3 ወር ቀጥል ይያልኩ እስከ ፋይናሉ እሄዳለሁ ማለት ነው እና ከዛ መድኃኒቱን ያቆማሉ ያቆማሉ ለምተኞች ፍጹም ስኳሩ ከውስጣቸው ይወጣል ይድናሉ ማለት ነው ይድናሉ ይድናሉ እና ይሄ እንግዲህ በርካታ ሰዎች እኔ እንግዲህ አንዳንድ ጊዜ ሰዎች እየደወሉ የሚነግሩኝ ምርቃቱ ሞራል የሚሰጡኝ ስጦታም የሚሰጡኝ አሉ ድኛለሁ አመሰግናለሁ እንዲያመሰግናለሁ እናምን ይያሉ የማቴሪያልም የገንዘብም ስጦታ የሚሰጡኝ ሰዎች አሉ። እሱ እንግዲህ እንዲበረታቱ እንዲበረታታ ማለት ነው። አዎ። እና ሰዎችም ደግሞ እኔ አፕሪሼት አረጋቸዋለሁ። የዳነ ሰው እኮ ጥሎሽ ይሄዳል እንጂ ተመልሶን ካን እንኳን ገንዘብ መስጠት እንኳን ማቴሪያል ስጦታ መስጠት ታንክ ዩ እንኳን የማይል አለ። ምክንያቱም
አሁን በክም በሆስፒታል ውስጥ አሁን ብዙ ዶክተሮች አሉ። አንዱ ዶክተር ዛሬ አንቺን አከመኮ ነገ ሌላ ቦታ ሊሄድ ይችላል። ያን ሰው የማግኘት አይችልም። አዎ ግን አሁን እንደዚህ አይነት እንደ ፕራይቬት የሆነ አንድ ሜዲካል ዶክተር ረጂም ጊዜ አንድ ቦታ የሚሰራ ከሆነ ብዙ ሰዎች ታንክ ዩ ይሉታል። ይሄ የተለመደ ነገር ነው። ኢትዮጵያውያኖች ደግሞ ለሰው ምስጋና ለመስጠት ቅርብ ነን። አዎ ባህላችንም ነው። አዎ እናመሰግናለን። ከስኳር ህመም ውጪ እስቲ ሌሎችን እስካሁን ድረስ እያከማቸው ያሉትን በሽታዎች ደግሞ ይንገሩኝ እስቲ። ከስኳር ህመም ውጪ ክብደት፣ አሁን ፕሬዠር፣ ኮሌስትሮል፣ እነዚህ ሁለት ነገሮች ብዙ ጊዜ አብዛኛው ኮሌስትሮል እና ፕሬዠር ከክብደት ጋር ተያይዘው ይመጣል። በጥቂቱ ቀጫጭን ሰዎች ላይ ሊኖር ይችላል። ያ ኬዙ ሌላ ነው። ነገር ግን አብዛኛዎቹ የዚህ ሰለባ የሚሆኑት ፋት ያላቸው ሰዎች ናቸው። ስለዚህ ቅድም እንደነገርኩሽ የመጀመሪያ ሙከራዬ ላይ ወይትን ሉዝ ያደረገውን ነገር ሚልፋንቱ ብዬ በሌላ ፎርሙላ ቀምሬው እሱን አዘጋጅቻለሁ። እሱን አሁን በሶስት ደረጃ ነው ያስቀመጥኩት። በቀላሉ ጥቂት ፋት የሚያስወግድ ብዙ ክብደት ለሌላቸው፣ መካከለኛ ክብደት ላላቸው፣ በጣም ትልቅ ክብደት ላላቸው አድርጌ ጉልበቱን ከትንሽ ወደ ትልቅ አደራጅቼ ሚልፋንቱ ቢግ ሚልፋንቱ ስፔሻል ብዬ ሶስት ቦታ ከፍያቸዋለሁ። በጣም ሂውጅ ለሆኑ ሰዎች ሚልፋንቱ ስፔሻል ሰጣቸዋለሁ። እንደየክብደታቸው መጠን የሚጠቀሙበት ጊዜ ከስድስት ወር እስከ ስምንት ወር እና ፋቱ በስነ ስርዓት ተጠርጎ ምንም አይነት ሼፓቸው አሞርፈስ ሳይሆን ወይም ደግሞ ዲፎርምድ ሳይሆን ስትሬት ይቀንሳሉ ማለት ነው። አሁን አንዳንድ ጊዜ እንትኖች አሉ፣ ሌሎች ኬሚካል የሆኑ የክብደት መቀነሻዎች የሆነ ቅርጽ ያበላሻሉ። ይሄ ምንም በቃ በትክክል ይህቺን ጉንጭሽን እንኳን አያበላሻል። ፋቷ ያለችበትን ቦታ ብቻ ፈልጎ ጠርጎ ነው የሚያወጣው። ስለዚህ ደስተኞች ናቸው እነዛ ክብደታቸውን የሚቀንሱ ሰዎች። ስለዚህ በዚህ የክብደት ቀነሳ ሂደት ውስጥ ፕሬዠሩ እና ኮሌስትሮሉ ኖርማል ይሆናል ማለት ነው። ስለዚህ ዌይት ሎዝ አረገ ማለት ኮሌስትሮል ፕሬዠሩ ሬጉሌትድ ሆነ ጤናማ ሰው ይሆናል ማለት ነው። ሌላ የአንጀት ውስጥ ትላትሎች፣ የአንጀት ውስጥ ትላትሎች ብዙ ናቸው። እነዚህ የአንጀት ትላትሎች ከመብዛታቸው የተነሳ የተለያየ በሽታ የተለያየ መድኃኒት አላቸው በፋርማሲ ደረጃ ማለት ነው። እኔም ልጆኜ ብዙ የተለያዩ የኮሶ መድኃኒቶች፣ የተለያዩ የወስፋት መድኃኒቶች እሸጥ ነበር እንጂ ከአባቴ ጋር ሆኜ በልጅነቴ ማለት ነው። ግን አሁን ይሄ አንዱ ፕሮዳክት ሚልፋን ዋን ግን ሁሉንም የትል አይነቶች ራሱ ያስወግደው፣ ሁለት ሶስት መድኃኒት ሳያስፈልግ ማለት ነው። ኦል ኢን ዋን ማለት ነው። ስለዚህ ፈርጀ ብዙ ጥቅም አለው። ሁለተኛ ህፃናት ሊጠቀሙ ይችላሉ፣ ከሶስት ዓመት በላይ የሆኑ። ለምንድን ነው የሰው ልጅ የዳይጀስቲቭ ሲስተሙ ከሶስት ዓመት በኋላ ነው ፋንክሽኑ በትክክል ሙሉ ለሙሉ ፋንክሽናል የሚሆነው። ከስድስት ወር በኋላ ነው ተጨማሪ ምግብ ህፃናትን የምንመግባቸው። ለዳይጀስቲቭ የማያስቸግሩ ሲምፕል የሆኑ ምግቦችን እያስለማመድናቸው ጠንከር ወዳለ ምግብ እናመጣቸዋለን። ልክ ሶስት ዓመት ሲሞላው የሰው ልጅ የዳይጀስቲቭ ፋንክሽኑ ኖርማል ይሆናል ማለት ነው። ስለዚህ እነዚህ ህፃናቶች እነዚህን ስፓይስስ ቢጠጧቸው ትላትሎቻቸውን ያስወግድላቸዋል። ኢቨን ስኳር የሚታመሙ አሁን የአምስት ዓመት የስድስት ዓመት ልጆች አሉ፣ ብዙ ልጆች አሉ። በጣም የሚገርመው እሱ ነው። በቃ ከረንትሊ በጣም ብዙ ህፃናት እኔ አሁን ነገሩን ሳስበው ድሮ የስኳር በሽታ እንግዲህ ቅድም እንዳልኩሽ አንድ ሰው ነበር የማውቀው እኔ በዛ ጊዜ ማለት ነው። ቁጥሩ እየቆየ እያደገ አሁን የምንጠቀማቸው ምግቦች በዛ ላይ ደግሞ በዛን ሰዓት በእድሜ የገፉ ሰዎች ላይ ነበር የሚገኘው ከተለያዩ የጣፋጭ ምግቦች የተነሳ ማለት ነው። ዛሬ ግን ከረንትሊ የምንመገባቸው ምግቦች የዚህ አይነት ችግር በሰው ልጆች ውስጥ
ሊያመጡ ይችላል because አንደኛ ምን ተጠቀመው በማዳበሪያ ነው ምግቡን ካፕቶቹን በታብሌት ነው ምናደልባቸው ኬሚካል አላቸው በጎቹም በኬሚካል እናደልባለን በመርፌ በታብሌት የነሱን ስጋ ስንበላ እኛም እነሱ ለማወፈር የሰጠነው ምግብ እኛንም ያወፈረናል እና የዚህ አይነት ፕሮብሌሞች ብዙ በነዛ ሳይድ ኢፌክት ምክንያት ውስጣችን አታክ ስለሚደረጉ ስፔሊንግ በቀላሉ ሊጎዳ ስለሚችል ጣፊያው ከዚህ ይመነጫል ብዬ ነው ኤክስፔክት ማደርገው ማስበው እንደዛ ነው እንጂ ድሮም የሚበላ ምግብ ነው ዛሬ ምን በላው በቆሎ ድሮ ያለ ነው ግን አመራረቱ ድሮ ያለ አይደለም ጤፉ ድሮ ያለ ነው አመራረቱ የድሮ አይደለም ሞላሰስ እየተመገቡ ነው ካፕቶቹ ወተት የሚሰጡት እና ሌላው ደግሞ አመጋገብ የሚባለው ነገር ሳይንቲፊካሊ ዓለም በሁለት ቦታ ተከፍሏል አንዳንዱ በግለድ በብለድ ግሩፕ መመገብን ሰፖርት የሚያደርግ ቡድን አለ ይሄኛው በብለድ ግሩፕ ዓለም ተጠቀሙ ኒውትሪሽኑንም ሰፖርት ያደርጋል ነገር ግን ብለድህ የማይፈቅደውን ነገር ተው ብሎ ሪኮመንድ ያደርጋል አንዳንዶቹ አይቀበሉትም አንዳንዶቹ ይቀበሉታል እኔ አሁን ከሚቀበሉት ውስጥ ነኝ ብለድ ግሩፑን መተው ማለት ነው because እነዛ ምግቦች እንዲተው በማድረግ በጣም በርካታ ልዩነት አይቻለሁ እና አመጋገባችንን ማስተካከል ነው የሚገባል ስለዚህ በደም አይነታቸው በመመርኮስ መመገብ ያለባቸው ሰዎች ትክክለኛ ናቸው ይያሉኝ ነው ትክክለኛ ናቸው አሁን የደም አይነታቸው ለምሳሌ አሁን ጨጓራ የሚያመው ሰው ለደም አይነቱ ብለድ ታይፕ ኦ የሆነ ጨጓራ በጣም ያመዋል ወተት ይጠጣል ለጨጓራው ብሎ የበለጠ ያባብስበታል ወተቱ ማለት ነው በሶ ምናምን ነገሮች እንዲለስለስ ያው ነገሮች ለኦ አይሆኑ ማለት ነው አማ አይሆኑ አሉ አሁን ወተቷን እንጨርሳት ወተቱ ለኦ ሪኮመንድድ አይደለም በኦ ብለድ ግሩፕ ኬዝ ጨጓራ ያመዋል ይሄ ሰው ለጨጓራው ብሎ ወተቱን ይጠጣል የበለጠ ጨጓራው ነው ያመዋል what i observed እና አንደኛ ወተቱ ራሱ ላክተስ አሲድ አለው በውስጡ ማለት ነው የሚያመው ጨጓራ ደግሞ ባክቴሪያ ሊሆን ይችላል አሲዲክ ሊሆን ይችላል ላክተስ አሲድ የአሲድ ፔሸንት በሚጠጣበት ሰዓት አሲዱን ምን አረጋ የአሲድ ሚዲያውን እኮ አበዛው እንጂ አልቀነሰው በዛ ላይ ደግሞ ወተት በጣም በከፍተኛ ደረጃ ባክቴሪያ እንዲራቡ ከሚያረጉ ነገሮች ምግቦች አንዱ ነው ወተትን አስቀምጣሽው ከድነሽ እርጎ ይሆናል በባክቴሪያ ነው እኮ እርጎ የሚሆን አዎ ስለዚህ ሰው ደግሞ ጨጓራ ባክቴሪያ ካለበት ወተቱን ጠጣ ማለት ሞር ባክቴሪያ ዴቨሎፕ ያደርጋል ማለት ነው ወደ ውስጥ ስለዚህ የደም አይነቱ ሌሎች ሰዎች ደግሞ ወተቱን ቢጠጡት የዚህ አይነት ፕሮብሌም አያስከትሉም ብለዳቸው ይስማማቸዋል ይቀበላል አሁን ለምሳሌ እኔ እንዳሉትም የኦዘር ነኝ ኦኖው በደብለናና የሆነ ስሜት ሲሰማኝ የሚያቃጥል ነገር ነው የምፈልገው በርበሬ ነገሮች የሆነ ነገሮች ስበላበት ነው ተወት የሚያደርገኝ እንጂ እንዳሉትም ወተት ይሄ በሱ ምናም የሚባለው ነገር ስጠጣ ይብስብኛል ኤግዛክትሊ ለምንድን ነው እነዚህ ምግቦች በራሳቸው በውስጣቸው ያሉት ንጥረ ነገሮች ለዛ ብለድ ፋንክሽን አይጠቅሙ ለዛ ነው ሪጀክት የሚያደርገው ኢሚዲየትሊ አሁን ብዙ አሲድ ፍሎ እንዲጨምር ሊያደርጉ ይችላሉ ሞር አሲድ ፍሎ አረጋ ማለት ደግሞ ጋስትሪኩ ሞር አግራቤት ያረጋ ይሄዳል ማለት ነው ስለዚህ እነዚህ ነገሮች በጣም በጥንቃቄ አመጋገብን ማስተካከል ጥሩ ነው በወተት ብዙ ጊዜ ለህፃናት ነው ጥሩ ለምንድነው አንደኛ አጥንታቸውን ያጠነክራቸዋል ሞር ካልሲየም ኮንቴንት አለው ነገር ግን ወተት የሚጠጡ ሰዎች እኮ ኮምፕሊትሊ ወተት ሪጀክት ተደርጓል ማለት አይደለም ወተቱ ይቀራል ኡርጎ ይቀራል አይብ ይጠቀማሉ አይብ ውስጥ ካልሲየም ያገኛሉ ሞር ካልሲየም ዴቨሎፕ ለማድረግ ግን በአለም ላይ በካልሲየም ኮንቴንት ከምግብ ውስጥ ትልቅ ካልሲየም ኮንቴንት ያለው በርበሬ ነው አይቧን በበርበሬ ለውሶ ቢበሉ ወተትና ኡርጎ ቢቀር ይሄ በቂ ነው ማለት ነው በዳይት ውስጥ ማለት ነው
ያን ያውን ደሞ ከወሰዱ ፋት ስቶሪ ያረገ ይሄዳል ሰውነታቸው ፍረታቸው እየጨመረ ይሄዳል አላስፈላጊ ነው ማለት ነው ስለዚህ እነዚህን ነገሮች ሪጀክት በማድረግ ሰውነታቸው በትክክል ፕሮፖርሽናል የሆነ ዌት ይዘው የሚጓዙበትና ኢሚዩኒቲያቸው ዴቨሎፕ የሚያረግላቸው ምግቦች በኒውትሪሽን ሜካኒዝም ቢጠቀሙ ጥሩ ይሆናል ማለት ነው ከደም አይነቶች ሳንወጣ ማፋውንጭ ተቀስቀስ ላደረጉት በሱ ላይ ትንሽ መልክ ታስተላልፉ እስቲ የደም አይነታቸውን በማወቅ የሚመከሩትን ወይም በደም አይነቱ ትክክል የተዘረዘሩትን የምግብ አይነት መውሰድ ምን ያህል ጠቃሚ እንደሆነ ለታዳሚዎቻችን ለአድማጮቻችን መልክ ታስተላልፉ በደም